በሊዝበን ግማሽ ማራቶን ውድድር በሴቶች አልማዝ አያና ስታሸንፍ በወንዶች ንብረት መላክ በቀዳሚነት አጠናቋል። በፖርቱጋል ሊዝበን በተካሄደ ግማሽ ማራቶን ውድድር አትሌት አልማዝ አያና ርቀቱን ለማጠናቀቅ 1 ሰዓት ከ5 ደቂቃ ከ30 ሰከንድ ፈጅቶባታል። የኦሊምፒክ ሻምፒዮና አልማዝ አያና ከቅርብ ጊዜያት ወዲህ በጎዳና ውድድሮች ላይ ውጤታማ ሆናለች። በአምስተርዳም ማራቶንና በዴልሂ ግማሽ ማራቶን ከዚህ በፊት ድል ማድረጓ ይታወሳል። በትናንት ውድድር ጎርማይት ገብረ እግዚአብሔርና ጥሩዬ መስፍን 3ኛና 4ኛ ወጥተዋል። ዓለም ንጉስና ጌጤ አለማየሁ 7ኛና 10ኛ ደረጃን ይዘው ውድድራቸውን አጠናቀዋል። በወንዶች ንብረት መላክ አሸንፏል። ሀጎስ ገብረ ህይወት ደግሞ 2ኛ ወጥቷል። አትሌት ንብረት ርቀቱን ለማጠናቀቅ 59 ደቂቃ ከ6 ሰከንድ ወስዶበታል። ሰለሞን በሪሁና ጌታቸው ማስረሻ 6ና 10ኛ ደረጃን ይዘው አጠናቀዋል። በተመሳሳይ በስፔን ሴቪያ በተካሄደ የ10 ኪሎ ሜትር የጎዳና ውድድር በሪሁ አረጋዊ 26 ደቂቃ ከ33 ሰከንድ በመግባት አሸንፏል። አትሌት በሪሁ የገባበት ሰዓት በርቀቱ የኢትዮጵያ ክብረ ወሰን ሆኖ ተመዝግቧል። ደብረ ብርሃን ላይ በተካሄደው የኢትዮጵያ ግማሽ ማራቶን ውድድር በወንዶች በቡድን ፌዴራል ማረሚያ፣ በሴቶች አማራ ፖሊስ አሸናፊ ሆነዋል። መሰል ውድድሮች በሌሎች የክልል ከተሞች መካሄዳቸው ለስፖርቱ መነቃቃት አስፈላጊ ነውም ተብሏል። መላኩ ቢራራ 16ኛው የኢትዮጵያ ግማሽ ማራቶን ውድድር በደብረ ብርሃን ከተማ ተካሄደ። በኢትዮጵያ አትሌቲክስ ፌዴሬሽን አዘጋጅነት በተካሄደው ውድድር ላይ ከሁለት ክልሎችና ከ12 ክለቦችና ተቋማት የተውጣጡ በሁለቱም ጾታ ከ286 አትሌቶች በላይ ተሳትፈውበታል። ውድድሩ ለአትሌቶች የውድድር እድልን መፍጠር ዓላማው አድርጎ ስለመነሳቱ የፌዴሬሽኑ የውድድርና ተሳትፎ ዳይሬክተሩ ተናግረዋል። የዚህ ውድድር ዋነኛው ዓላማው አትሌቶችን በተለይ የውድድር እድል ያላገኙ አትሌቶች የውድድር እድል እንዲያገኙ ነው። ሁለተኛው ክለቦች፣ ከተማ አስተዳደሮች፣ ተቋማት የእርስ በርስ የልምድ ልውውጥ እንዲያደርጉ፣ ሶስተኛው ሽልማት በመስጠት ማበረታታት ነው። መሰል ውድድሮች ከዚህ ቀደም በተደጋጋሚ የሚደረጉበት ከነበረው ቦታ ወደ አዳዲስ አካባቢዎች ውድድሮችን ማድረግ ለስፖርቱ መነቃቃት ወሳኝ ነው ሲሉ የፌዴሬሽኑ ተወካይ ጽህፈት ቤት ኃላፊም ገልጸዋል። ክልሎች ላይ ያሉ ከተሞችም እንዲህ አይነት የውድድር እድሎችን በማግኘት አትሌቶች መነቃቃት አለባቸው። ከዚህ ጋር ተያይዞ ፌዴሬሽኑ በቀጣይም ሌሎች አትሌቲክሱን ለማነቃቀት በሌሎች ከተሞችም እንዲህ አይነት ተመሳሳይ ውድድር እንዳላቸው የማዘውተሪያ ስፍራ ውድድሮችን እድል እየሰጠ ያካሂዳልና ከዚህ አንጻር እንዲህ አይነት ቦታዎችን መጠቀም ካልተቻለ የበለጠ ስፖርቱን ለማነቃቃት ተጽዕኖ ስላለው ይህን ውድድር እዚህ ቦታ ላይ ማድረጋችን ትልቅ ለውጥ ያመጣል ብዬ አስባለሁ። ውድድሩን በወንዶች ጫላ ከተማ ከኦሮሚያ ኮንስትራክሽን ኢንጂነሪንግ በቀዳሚነት ሲያጠናቅቅ ተሰማ መኮንንና ሀብታሙ ከበደ ከፌዴራል ማረሚያና ከኢትዮ ኤሌክትሪክ ተከታዩን ደረጃ ይዘው አጠናቀዋል። በሴቶች ዘውዲቱ አደራው ከአማራ ፖሊስ የወርቅ ሜዳሊያ ስታገኝ፣ እናትነሽ አላምረው ከዛው ከአማራ ፖሊስ እንዲሁም የኢትዮ ኤሌክትሪኳ መሰረት ጎላ ሶስተኛ ሆና ውድድሯን አጠናቃለች። ውድድሩ በቃ ከባድ ነው። አየር አለው፣ ንፋስ አለው፣ ያው ዳገታማ ነው፣ በጣም ይከበዳል። ግን እንደ እግዚአብሔር ፍቃዱ ነው ያው አንደኛ ወጥቻለሁ፣ ደስ ብሎኛል። ውድድሩን በማሸነፌ በጣም ደስ ብሎኛል። እንደዚህ አይነት ውድድር በማሳተፌ ደግሞ ሀገር ውስጥ ለመጀመሪያ ጊዜ ነው። 21 ኪሎ ሜትር ሀገር ውስጥ ሮጬ አላውቅም እና ስላሸነፍኩ በጣም ደስ ብሎኛል። ግን ውድድሩ በጣም ከባድ ውድድር ነበረ። ያው እዚህ መጥቼ በማሸነፌ ደስ ብሎኛል። በቡድን በወንዶች ፌዴራል ማረሚያ፣ በሴቶች አማራ ፖሊስ የዋንጫ ተሸላሚ ሆነው ውድድራቸውን አጠናቀዋል። የቀድሞው የታላቁ ሩጫ በኢትዮጵያ ስራ አስኪያጅ ኤርሚያስ አየለ የሮም ማራቶንን በባዶ እግሩ እንደሚሮጥ ተናገረ። ይህንን የሚያደርገውም በሮም ኦሊምፒክ ታሪክ የሰራውን አትሌት አበበ ቢቂላ ለማስታወስ እንደሆነ ገልጿል። ውድድሩም የፊታችን እሁድ ይደረጋል። ዮሴፍ ሹምዬ እንደ አውሮፓውያን አቆጣጠር በ1960 በ17ኛው የሮም ኦሎምፒያድ ከ83 ሀገራት የተውጣጡ ከ5000 በላይ አትሌቶች ለፈታኙ የማራቶን ውድድር ቀርበዋል። የማይረሳ ጀግና የተፈጠረበት የኢትዮጵያ ብሎም የአፍሪካ አትሌቲክስ መልኩን እስከ መጨረሻው የቀየረበት ልዩ ቀን። ከውድድሩ መጀመር አስቀድሞ ማንም ከቁብ ያልቆጠረው የክብር ዘበኛ ወታደር አበበ ቢቂላ ለሀገሩም ለአህጉሩም ቀዳሚ የሆነውን የወርቅ ሜዳሊያ አጠለቀ። ዓለም አቀፍ ሚዲያዎችም በአንድነት በባዶ እግሩ ሮጦ ታላቅ ጀብድ ስለሰራው አትሌት ዘገቡ። ጣሊያን ኢትዮጵያን ለመውረር ብዙ ወታደሮች አሰለፈች፣ ኢትዮጵያ ግን አንድ ወታደር ልካ ድፍን ሮምን ተቆጣጠረች ሲሉም ለማመን የሚከብደውን ድል ለዓለም አደረሱ። ድሉ 42 ኪሎ ሜትሮችን በቀዳሚነት ከመጨረስም በእጅጉ የገዘፈ ነው። ጣሊያን ሁለት ጊዜ ነው ኢትዮጵያን ለመውረር የመጣው አይደል? ስንት ሺህ ጦር መጥቶ
ግን አበበ ቢቂላ አንድ ስፖርተኛ ሄዶ ሮምን ብቻ አይደለም ጣሊያንን ዓለምን እጅ ያሰጠው በስፖርት ነው። ስለዚህ አበበ ቢቂላ ድል ስፖርት ብቻ አይደለም ለጥቁር ህዝቦች በጣም ብዙ ትርጉም አለው። ስለዚህ ያንን በአለም ላይ የሀገራችንን ጽናት ያሳያል። ኢትዮጵያ ለጥቁር ህዝቦች ነጻነት አልገዛም ባይነት ጥንካሬና ወኔ መገለጫ ነች እና ያንን በአለም አደባባይ በስፖርት ያሳየበት ስለሆነ አገርን ለማስተዋወቅ አገርን ገጽታ ለመገንባት ትልቅ ፋይዳ አለው። ላለፉት 15 ዓመታት በታላቁ ሩጫ በኢትዮጵያ በስራ አስኪያጅነት ያገለገለው ኤርሚያስ አየለም የደል ያበርክቶን ያህል እንዳልተዘከረ ይናገራል። በኮቪድ-19 ወረርሽኝ ምክንያት በቤት መወሰን የግድ ባለበት ጊዜም እንደ ታሪክ ሰሪው በባዶ እግሩ ዱብ ዱብ ማለት ይጀምራል። እንደ መጀመሪያም በካንሰር ዙሪያ ግንዛቤ የሚፈጥሩ ድርድርን በባዶ እግሩ አከናወነ። ካንሰር ብዙ የተጠቁ ቤተሰቦች አሉኝ እናቴ አክስቶቼ ላይ እንደዚሁ ነፍሳቸውን ይማርና በህይወት የሉም። ስለዚህ እነሱን አፌክት ስላረገ ለዛ ግንዛቤ ልስጥ እሱ እንደ ብርታት ይሁን ብዬ በሱ ጀመርኩኝና ደጋግሜ ስሰራ ታላቁን ሩጫ ያለፉትን 2 ዓመታት በባዶ እግሬ ሩጫለሁ። የአዋሳ ግማሽ ማራቶን አምናም እንደዚሁ በባዶ እግሬ ሩጫለሁ። ኤርሚያስ ጀግናውን አትሌት ሻምበል አበበ ቢቂላን የመዘከሩ ድሉንም የማወደሱ ጥኑን አሁን በዓለም አቀፍ ደረጃ ለማድረግ ዝግጅቱን አጠናቋል። የፊታችን እሁድ አበበ ታሪክ በቀየረበት የጣሊያኗ ሮም ከተማ ማራቶንን በባዶ እግሩ እንደሚሮጥ አስታውቋል። እንግዲህ የሚቀጥለው ሳምንት ሮም ላይ የሮም ማራቶንን ሙሉን በባዶ እግሬ ለመሮጥ የዛሬው እንግዲህ ዝግጅት 10 ኪሎ ሜትር እዚህ የኢትዮጵያ ወጣቶች ስፖርት አካዳሚ ትሬኒንግ ያደረግነው የመጨረሻ ትሬኒንግ ነው። በቀጣይ ጊዜያትም ከሮም በተጨማሪ በሌሎች ሀገራት ማራቶኑን በባዶ እግሩ ለመሮጥ ማቀዱንም ይገልጻል። አበበ ቢቂላ በባዶ እግሩ ከሮም ቀጥሎ ግሪክ ላይ ሮጧል። አቴንስ ላይ ከስምንት ወር በኋላ የሚቀጥለው ህዳር ለመሮጥ ሀሳብ አለኝ። በመቀጠል የሚቀጥለው ዓመት የአበበ ቢቂላ የቶኪዮ ማራቶን ያሸነፈበት 60ኛ ዓመቱ ነው። ስለዚህ ቶኪዮ ማራቶን ማርች ለልክ በዚህ ወራ የዛሬ ዓመት ነው የሚደረገው። እሱን ለመሮጥ እቅድ አለኝ። ወደ ክረምት ሲገባ ደግሞ የሚቀጥለው ዓመት የፓሪስ ኦሎምፒክ ላይ እዛም ላይ ለመሳተፍ እቅድ አለኝ እና እንግዲህ በተከታታይ 4 ውድድሮች ለመሮጥ ነው የማስበው። በእነዚህ ውድድሮች ላይ ማራቶንን በባዶ እግሩ የመሮጥ ዓላማው የአበበ ቢቂላን ጥንካሬ ለመወደስ ዘመናዊ ሽሬውን አትሌት ለማክበር እንደሆነም የሚናገረው ኤርሚያስ በሮም ኦሎምፒክም ሙሉ ማራቶንን ለመጀመሪያ ጊዜ እንደሚሮጥ ይገልጻል። ማራቶን የመጀመሪያ ነው ምሮጦ። እስካሁን ግማሽ ማራቶን ነው ስሮጥ የነበረው። ለማራቶን የሚሆን ልምምድ አድርጌ ያለው በራሴ በኔ አቅም በተለየ ስሜት ነው እንግዲህ እየጠበቅኩት ያለሁት። ስመጣ ደግሞ በዝርዝር ነግርሃለሁ። በሚዛን አማን ከተማ ሲካሄድ የቆየው 20ኛው የባህል ስፖርቶች ውድድርና 16ኛው የባህል ፌስቲቫል በአማራ ክልል አጠቃላይ አሸናፊነት ተጠናቀቀ። ቀጣዩ አስተናጋጅ አዲስ አበባ ከተማም ከአዘጋጁ የደቡብ ምዕራብ ኢትዮጵያ የአስተናጋጅነት ኃላፊነቱን ተቀብሏል። አብርሃም ተስፋዬ ይህ ውድድር ዓላማውን በትክክል አሳክቷል። ዓላማውም የኢትዮጵያውያንን ዘላቂ ሰላምና አንድነትን በጽኑ መሰረት ላይ መትከል፣ መገንባት፣ ዘላቂ ማድረግ ነበረ። በዚህ ሂደት ውስጥ እጅግ በሚገርም ሁኔታ ሁሉም የክልላችን አምባሳደሮች ውጤታማ ውድድር አካሂደን ዛሬ ዋንጫው በቅተናል። ላለፉት አንድ ሳምንታት በደቡብ ምዕራብ ኢትዮጵያ ክልል በቤንች ሸኮ ዞን በሚዛን አማን ከተማ ሲስተናገድ የሰነበተው 20ኛው የባህል ስፖርቶች ውድድር እንዲሁም 16ኛው የባህል ስፖርቶች ፌስቲቫል በዛሬው ዕለት ፍጻሜውን አድርጓል። በአጠቃላይ የድምር ውጤቶች የአማራ ክልል በዚህ ዘርፍ አሸናፊ መሆን የቻለበትን ውጤት ማስመዝገብ ችሏል። የኦሮሚያና የአዲስ አበባ ከተማ መስተዳድር ደግሞ በሌሎች ዘርፎች በርከት ያሉ ሽልማቶችን ማሸነፍ የቻሉ ክልሎችና ከተማ መስተዳድሮች መሆን የቻሉበትን መልካም ውጤት ማስመዝገብ ችሏል። እንግዲህ የደቡብ ምዕራብ ኢትዮጵያ ክልል ይህንን ዝግጅት ላለፉት አንድ ሳምንታት በሚገባ መልኩ ወይም ደግሞ አስደሳች በሚባል ደረጃ በዚህ በቤንች ሸኮ ዞን በሚዛን አማን ከተማ ሲያከናውን ሰንብቷል። የከተማው ነዋሪና ማህበረሰብ ለእንግዳ ለመጡት እንግዶች የነበረው አቀባበልና መስተንግዶ እጅግ የሚደንቅና የሚያምር ነበረ። ተሳታፊያንም የነበራቸው ቆይታ ምን እንደሚመስል ከኢቲቪ ጋር በነበራቸው ቆይታ ተከታዩን ሀሳብ አድርሰውናል። በፌስቲቫሉ በጣም ደስተኛ ነን። በጣም በሁሉም እየተጨተፈን ነበር። ያው አገሩም ያው ሚዛን ከተማም ሰውም እያከበረን ነው። ከሁሉም ክልል መጥተን እዚህ መሳተፋችን ያለውን የኢትዮጵያ አሉባልታዊ ሰዎች አሉባልታ የሚነዱትን ይሰብራል ብዬ ነው የማስበው። ለምን ኢትዮጵያ ቤትም አንድነን አሁንም አንድነን አንለያይም። ስለዚህ ይሄ ስፖርቶቹና ይሄ ፌስቲቫሉ
የባህል ትስስሮቹን የሚያጠነክር ነው። በርካታ ብሔር ብሔረሰብ ያለበት ክልል ነው። ሰፊ ስፖርተኞች ያሉበት በተለያዩ በዘመናዊም በባህላዊም ስፖርቶች የተሻሉ ልጆች ኤሊት ስፖርተኞች ያሉበት ክልል ነው። ተዘጋጅተን በመጣነው ልክ ውጤታማ ነን የሚል እምነት አለኝ። ከሁሉም በላይ ኢትዮጵያዊነት ከፍ ያለበት ብሔር ብሔረሰቦች እርስ በርስ የተቀራረቡበት ልምድ የተለዋወጠበት ከአራቱ ማዕዘናት የመጡ ኢትዮጵያውያን በምራባ ፈርጥ በሆነቹ ሚዛን አማላ ተገኝተው ከህዝባቸው ጋር ኢትዮጵያዊነትን በጋራ የተቃመሱበት ወደ ሌላኛው ማዕዘን ወደዚህ አካባቢ ያለውን አየርና ያየር ንብረት የተፈጠረው ሁኔታ ለመጎብኘት እድል የፈጠሩበት ሁኔታ በመሆኑ ከዚያ አንጻር ስናየው በጣም ስኬታማ እንደነበር ማየት ይቻላል። አዲስ አበባ ከተማ አስተዳደር ቀጣይ 21ኛውን የባል ስፖርቶች ውድድር እንዲሁም 17ኛውን የባል ስፖርቶች ፌስቲቫል በአስተናጋጅነት ለማስተናገድ ከአዲሱ ክልል ከደቡብ ምዕራብ ኢትዮጵያ ክልል ባንዲራውን በዛሬው ዕለት ተረክቧል። ከዛ የዛሬ አንድ አመት እንግዲህ ይሄ ውድድር በከተማዋ ወይም በዋናዋ በመዲናዋ አዲስ አበባ ይደረጋል ተብሎ ነው የሚጠበቀው። ለኢትዮጵያ ቴሌቪዥን አብርሃም ተስፋዬ ሚዛን አማን። ተመልካቾች ከኢትዮጵያ ቴሌቪዥን የሰዓቱ የስፖርት ዜና በዚሁ ተጠናቋል። አንዱ አለም ቡታ ነበርኩ። ሰናይ ጊዜን ተመኘው።